በአውስትራሊያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን በአገሪቷ ከሚኖሩ ኤርትራውያን ወንድሞቻቸው ጋር ለኢትዮጵያ መንግስት ድጋፍ ለመስጠት በዛሬው ዕለት ሰልፍ አካሂደዋል። በሰልፉ ላይም ህወሓት አሸባሪ ነው፣ አሜሪካ ከኢትዮጵያ እጇን ታንሳ የሚሉ መፈክሮች ተሰምተዋል። ሰልፈኞቹ እኛ ከኢትዮጵያ መንግስት ጎን እንቆማለን ብለዋል። በሰላም አሞ ከሱማት ይገርተ ቶላ ራኒ ከኛ ራያን ትሰብያ ትግራይ ስቶዳኛው ነጻ ቶላ ለማፍናሪ ሶን ቀብለ ሰኒ ረድ ትግራይ ናቶች ነጻቸው ይቆማ ዴገርስ ሞቱማ ተኛ የሰልፍ በመንግስታችን በኢትዮጵያ መንግስት ላይ የሚነሱትን ለመቃወም የተጠራ ነው። በመከላከያችን ላይ የደረሰውን በደል ለመቃወምና ከዶክተር አብይ አህመድ ጎን ለመቆም እዚህ ተገኝተናል። ከኛ ጋር እዚህ የተገኙትም ከሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የተውጣጡ ናቸው። ይህ ቀን ለኛ ልዩ ነው። ከኢትዮጵያ መንግስት ጋር የሚቆሙ ወንድሞችን ሳይ ታላቅ ደስታ ይሰማኛል። ሰባሰብለሞኒ ኢትዮጵያ ከዚህ ጀረን ጉትመቲ አላ የሮ አማንተና ከይሰቲ አድኛን እኛ ዛሬ እዚህ ተገኘነው በትግራይ ክልል በተካሄደው ጦርነት የዓለም ምልከታ በተለይም በኢትዮጵያና በኤርትራ የተዛባ ስለሆነ ውሸት ላይ የተንጠለጠለ መሆኑን በመግለጽና ድርጊቱን ለመቃወም ነው። ሰድሮድ አብቹ ቢመላለይ በቹ ቢ አራንተና አስቲ የሰልፉ ተሳታፊዎች የአውስትራሊያ ፓርላማ ጉዳዩን እንዲገነዘብና በትኩረት እንዲያይ መልእክታቸውን በጽሑፍ አስገብቷል። ከዚህም በተጨማሪ ሰልፈኞቹ በአውስትራሊያ የአሜሪካ ኤምባሲ በመሄድ አሜሪካ በኢትዮጵያ መንግስት ላይ የምታደርሰውን ጫና እንድታቆም መጠየቃቸውን የሰልፉ አስተባባሪዎች ለፕራይም ሚዲያ ከላኩት መረጃ መረዳት ተችሏል። የሰልፉ ተሳታፊዎች ለኢትዮጵያ ያላቸውን ድጋፍ እንዲገልጹዋል። አራስ ቦሩስቴ ሞቱማተኛ ሞቱማ ብራዲና ዶክተር አብይ አህመድ ብረድ አባና ፉለ ቱረሌ ብረድ አባት ምስተኛ ሃንጋ ሃይኒ አብይ አህመድ ይረት ቀብሳይኩም ይፈቦቡቲ ወኒራይ ፎደሩ ዴብሩጁሩ እንዲፉና ቀብሶተኛ አራ ዛሬ ምን ነገ ከመንግስታችንና ከዶክተር አብይ አህመድ ጎን እንቆማለን። ወደፊትም እውነታው እስኪወጣ ድረስም ትግላችንን እንቀጥላለን። በዚህም ሰዓት ካምቢራ የአውስትራሊያ ፓርላማ ፍት ለፊት በመገኘት ጁንታውን እየተቃወምን ነው። ጁንታ ገርተ አገርሲ ሱጅራ አላባን ገንዳ ቢያዳዳ ለምዳናኑ እንደምታዩት የተለያየ ሰንደቅ ዓላማ በመያዝ በዚህ ሰልፍ እየተሳተፍን ነው። እኛ በአገራችን ላይ ያለውን ጫና ለመቃወምና የኢትዮጵያ መንግስትን መደገፍ ስላለብን እዚህ ተገኝተናል ማለት ነው። በአጠቃላይ ሰልፉ በሰላምና ጠንካራ መልእክትን በማስተላለፍ መጠናቀቁን ከአውስትራሊያ ካምቤራ ለፕራይም ሚዲያ የተላከው መረጃ ያሳያል።